የተባበሩት መንግስታት ድርጅትን በዋና ጻፊነት በመምራት የመጀመሪያው ጥቁር ከመሆኔም በላይ አፍሪካዊ ነኝ። በወቅቱም ለሰራኋቸው ስራዎች የኖቤል የሰላም ሽልማት ሰጥቶኛል። ወላጆቼ ለመልካም ነገር መሪ ኃይል ይሉኛል። የሰባዊነት መለኪያም ብለው ይጠሩኛል። የስሜ ስያሜ የሚነሳው ጋና ውስጥ ልክ እንደኔ ስያሜ ያንዳንዶቻችን ስም የሚሰየመው በቀናቶች ስም ነበር። የኔም ስም ስያሜው የተወለድኩበት ቀን በዕለተ ዓርብ ነበር። ኮፊ አናን እባላለሁ። የተወለድኩት እንደ አውሮፓውያን አቆጣጠር በ1938 በጋና የአሻንቲ ክልል መቀመጫ በሆነችው በኩማሲ ከተማ ሲሆን ትምህርቴን ሀገሬ ጋና ላይ ስከታተል ቆይቼ የከፍተኛ ትምህርቴን የተከታተልኩት በአሜሪካ ውስጥ ነው። ቦስተን በሚገኘው እውቁ የማሳቹሴትስ ኢንስቲትዩት ኦፍ ቴክኖሎጂ ሁለተኛ ዲግሪን ተቀበልኩ። በቋንቋ ረገድ እንግሊዝኛ፣ ፈረንሳይኛ እንዲሁም ሀገራዊ ቋንቋዎችን መናገር እችላለሁ። ወደ ስራ ዓለም የተቀላቀልኩት እንደ አውሮፓውያን አቆጣጠር በ1962 በዓለም ጤና ድርጅት ውስጥ የበጀት መኮንን በመሆን ነበር። ለ12 ዓመታት ካገለገልኩ በኋላ ጋና አክራ ውስጥ በሚገኘው የጋና ቱሪዝም እድገት ድርጅት ውስጥ ማናጀር በመሆን ሰርቻለሁ። በኋላም የተባበሩት መንግስታት የስደተኞች ጉዳይ አስፈጻሚ ቢሮ ኃላፊ በመሆን ማገልገል ጀመርኩ። ጄኔቭ ውስጥ ለጥቂት ጊዜያት ከቆየው በኋላ ወደ ኒውዮርክ ተዛውሬ በተባበሩት መንግስታት ጽህፈት ቤት ውስጥ በአስተዳደር ሥራ እንድሠራ አስቀመጡኝ። እንዲህ እያለ 35 ዓመታት አገልግሎት ከሰጠው በኋላ በድርጅቱ ከፍተኛ የሆነውን የዋና ጸሐፊነት ኃላፊነት እንደ አውሮፓውያን አቆጣጠር በ1997 ጀምሮ ለሁለት የሥልጣን ዘመን ድርጅቱን የመምራት ዕድል ገጥሞኛል። በዚህም የኖቤል የሰላም ሽልማትን 2001 ከድርጅቱ ጋር በጋራ አሸንፊያለሁ። በዛው ዓመት የተባበሩት መንግሥታት ድርጅትን በድጋሜ እንዳገለግል ተመረጥኩኝ። እንደዛም ሆኖ የነበሩኝ የሥራ ዘመናት ከባድ የሚባሉ በትልልቅ ክስተቶች የታጀቡ ጊዜያት ነበሩ። የተባበሩት መንግሥታት ዋና ጸሐፊነት ሚና በዓለም ላይ ካሉ ፈታኝ የዲፕሎማሲያዊ ሥራዎች አንዱ ነው። የአሜሪካው የአሸባሪዎች ጥቃት እንዲሁም በአሜሪካ የሚመራው ጦር ኢራቅን ሲወር አመራር ላይ ነበርኩ። በእነዚህም ጉዳዮች ላይ ብዙ ጫናዎችን ለማሳረፍ ሞክርም በተገላቢጦሹ ጫናው ወደ እኔ አመዝኗል። እንደውም የፖለቲካው ተጽዕኖም ሆነ ኃይል ተከማችቶ የሚገኘው በኒውዮርክ ሲሆን የተባበሩት መንግሥታት የጸጥታ ጉዳዮች ዓለም አቀፍ ግጭቶችን ለመፍታት ክፍተት የሚታይበትም ለዚህ እንደሆነ አምናለሁ። ከምንም ጉዳዮች ጋር በተያያዘ የሚቀርቡልኝን ጥያቄዎች በተአምር አልሸሽም። ለምሳሌም ያህል አንድ ጊዜ የሚዲያ አካል ላቀረበልኝ ጥያቄ የአሜሪካና የእንግሊዝ ጥምር ኃይል የኢራቅን ወረራ ሕገ ወጥ ለማለት አላንገራገርኩም። በተደጋጋሚም ለዓለም መሪዎች ምን ያህል ኃይል ቢኖራቸውም ከፖለቲካ ጥቅም በፊት ዜጎቻቸውን ሊያስቀድሙ እንደሚገባ በአጽንኦት ከመናገር ወደ ኋላ አልልም ነበረ። ሌላው ተፈጥሮ ደግሞ ሰው በጭራሽ አለመርሳት ነው። ያንን ሰው ለማውራት ጊዜ ባይኖረኝም እንኳ ቆም ብዬ ለሰዎች ሰላምታ መስጠት አልረሳም። በተባበሩት መንግስታት ውስጥ በዋና ጸሐፊነት በቆየሁባቸው ጊዜያት በተለየ መልኩ በጄኔቫ የሚገኙ የእርዳታ ድርጅቶችን ድጋፍ መለገስና ትኩረት ያላገኙ ሥራዎችንም ትኩረት እንዲያገኙ የማድረግ ሥራ እሠራ ነበረ። የአየር ጸባይ ለውጥ ለዓለም እንደ ስጋት የተደቀነውም በእኔ ጸሐፊነት ወቅት ነበረ። የተባበሩት መንግስታት በእኔ አመራርም እያንዳንዱን ችግር አልቀረፈም። በብዙ ተቺዎች ዘንድ በእኔ አመራር ወቅት የተባበሩት መንግስታት ስህተቶች ብለው ከሚነቅሷቸውም ጉዳዮች ውስጥ በሩዋንዳና በቦስኒያ የነበሩ የዘር ጭፍጨፋዎች፣ በኢራቅ የተከሰተውን ማዕቀብ ተከትሎም አንዳንድ እንቅስቃሴዎች ላይ የተባበሩት መንግስታት ማዕቀቡን በማለስለሱ ነዳጅንም በመሸጥ የተፈጠረውን ቀውስ የመሳሰሉት ናቸው። በተለይም በመጨረሻው የሥልጣን ዘመኔ ወቅት በ21ኛው ክፍለ ዘመን አሰቃቂ የሚባሉ እንደ ሶሪያ የእርስ በርስ ጦርነት ቀውሶችን ማስማማት የኔ ኃላፊነት ቢሆንም በሀያላኑ ሀገራት ሽኩቻ ወደ ውሳኔ መግባት ከባድ ነበረ። እነዚህ ከላይ ከተቀስኩት ከስህተቶቹ በተቃራኒ በጄኔቫ የምታወስበት ጉዳይ በጦርነት ውስጥ ለሚማስኑና መሄጃ ላጡ ለአካባቢው ቀውሶችና በድህነት ውስጥ ተዘፍቀው ላሉ ምላሽን ለመስጠት ሞክሬያለሁ። ታህሳስ 1 2007 የአገልግሎት ዘመኔ ተጠናቆ የዲፕሎማሲ ሥራዬንና ኃላፊነቴን ካስረክብኩ በኋላ የቀጠልኩት በኬንያና ሶሪያ ሰላም የማምጣት ጥረት ነበረ። እንደ አውሮፓውያን አቆጣጠር 2009 ላይ ለትርፍ ያልተቋቋመ ፋውንዴሽን በስሜ አቋቋምኩኝ። እንዲሠራ ያሰብኩትም በሰላም በደህንነትና በተረጋጋ እድገት ዙሪያ እና በሰብአዊ መብት ዙሪያ ነበረ። ፋውንዴሽኑ በመልካም አስተዳደርና ሰላም ላይ የሚሠራ ሲሆን እስከ ቅርብ ወራት ድረስ በማይናማር ራካሂኒ ግዛት በሚገኘው
የሮሂንግያ ሙስሊሞችን ቀውስ በሚመለከተው የአማካሪ ኮሚሽን ውስጥ ተሰራ ቆየው። በተጨማሪም የነበሩኝን የሥራ ጊዜያት እንዲሁም ሌሎች ጉዳዮችን የሚያካትት እኛ ህዝቦች የተባበሩት መንግስታት ለ21ኛው ክፍለ ዘመን የሚል መጽሐፍ ለማሳተም ችያለሁ። መጽሐፉ እኔ የተባበሩት መንግስታት ዋና ጸሐፊ በነበርኩበት ወቅት በተለያዩ ርዕሰ ጉዳዮች እንደ የአየር ጸባይ ለውጥ፣ ሰላም ማስከበር፣ ኤችአይቪ ኤድስና ዘር ጭፍጨፋን በመሳሰሉ ጉዳዮች ላይ ያደረኳቸው ንግግሮች ስብስብ ነው። በዚህ መጽሐፍ ውስጥ ትልልቅ ችግሮችን ለመፍታት የመንግስታት መማክርት አካል አስፈላጊነትን፣ የተባበሩት መንግስታት ድርጅት ላይ የሰላ ትችት የሚያቀርቡ አካላት በራሳቸው የተባበሩት መንግስታት ባይኖር ኖሮ እኛ መፍጠር እንደሚያስፈልገን የሚያትቱ ጽሑፎችን ማካቷል። አብዛኛውን ጊዜን የማሳልፈው ሥራ ላይ በመሆኑ መታመሜንም በትክክል አላውቀውም ነበር። የታወቀኝ ሆስፒታል ስገባ ነበር። ስዊዘርላንድ ውስጥ ለአጭር ጊዜ በሐኪሞች እየተረዳው ብቆይም ሕይወቴን ማትረፍ አልተቻለም። እናም ዕለተ ቅዳሜ ሰኔ 18 2018 በ80 ዓመቴ በቤተሰቦቼ እንደተከበብኩ እስከ ወዲያኛው ሸለብኩ።